የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ለዕለተ አርብ ሐምሌ 8 ቀን 2015 ዓ.ም ተመረጠ የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታችን ተበቆ መጥቷል። በመረጃ ጥንቅራችን የሚደመጡ አበይት ጉዳዮችን እንደተለመደው አስቀድመን አስተዋውቃችሁ። በአማራ ክልል አዳሩን የተሰሙ የመከላከያ ስራዎችና የፋኖ ግጭቶች እንደዚሁም በክልሉ የተስተዋሉ የጸጥታ ስጋቶችና ከህዝቡ የተሰሙ ጥሪዎችን በተመለከተ የመረጃ ጥንቅራችን ዝርዝር መረጃ ይዟል። ከዚህ ባለፈ የተለያዩ ሀገራት ኤምባሲዎች ዜጎቻቸው ወደ አማራ ክልል እንዳይገቡ ማስጠንቀቂያም መግለጫ ማውጥተዋል። ወደ አማራ ክልል የተዘጉ የአየር በረራዎች ጉዳይ የአማራ ክልል መንግስት ከአቅሜ በላይ ነው በሚል መከላከያ ሰራዊትን ወደ ክልሉ መጋበዙን ተከትሎ ክልሉ ከዚህ በኋላ በምን አይነት አስተዳደር መዋቅር ሊመራ ይችላል የተሰጡ አስተያየቶችን በመረጃ ጥንቅራችን እንመለከታለን። እንደተለመደው ያደመጣችሁን አብራችሁን ቆዩ። ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ፣ ወዳጅነታችሁን አጠናክሩ ስንል በአክብሮት ጋብዘናችሁ። ወደ ዝርዝር ጉዳያችን አመራን። በአማራ ክልል በፋኖችና በመከላከያ ሰራዊት የተደረገ የሚገኘው ግጭት በክልሉ እጅግ አደገኛ ስጋትን ፈጥሯል። ከሃይማኖት አባቶች እስከ ፖለቲካ ፓርቲዎችና የሲቪክ ማህበራት እንደዚሁም የሰብአዊ መብት ተሟጋች ድርጅቶች የአማራ ክልሉ ግጭት የመከላከያ ሰራዊት ወታደራዊ ዘመቻ ጋብ እንዲልና የተፈጠሩ አለመግባባቶች በሰላማዊ መንገድ እንዲፈቱ ጥሪ እየቀረቡ ይገኛሉ። ነገር ግን የኢትዮጵያ ሀገር መከላከያ ሰራዊት የአማራ ክልል መንግስት ባደረገለት ጥሪ መሰረት ወደ ክልሉ በስፋት ተሰማርቶ የህግና ሰላም ማስከበር ዘመቻውን አጠናክሮ መቀጠሉ ይፋ አድርጓል። ለሸገር ታይምስ የደረሷት ምንጮች እንደሚያሳዩት ከሆነ በክልሉ አራቱም አቅጣጫዎች የፌዴራል መንግስት ጸጥታ አስከባሪ ሰራዊት አባላት በስፋት ተሰማርተዋል። ይህንን ተከትሎ በጎንደርና በጎጃም በትላንትናው ዕለት እጅግ ከፍተኛ ግጭት ስለመፈጠሩ ተሰምቷል። በጎንደር አየር ማረፊያ አካባቢ በመከላከያ ሰራዊትና በፋኖች መካከል ከፍተኛ የተኩስ ልውውጥ ሲካሄድ እንዳደረ የመረጃ ምንጮች ይፋ ያደረጉ ሲሆን በተፈጠረው ግጭት የደረሰውን ጉዳት በተመለከተ ግን የተገኘ ማረጋገጫ የለም። በክልሉ በተለይም በጎንደር በጎጃምና የወሎ አጋማሽ አካባቢዎች የስልክ አገልግሎትና የኢንተርኔት አገልግሎት መቋረጡን ተከትሎ መረጃዎችን ለማግኘት አስቸጋሪ እንዳደረገው ነው የሰብአዊ መብት ድርጅቶች እንደዚሁም የሲቪል ተቋማት እየገለጹ የሚገኙት። በጎንደር በትላንትናው ዕለት አመሻሽ እንደዚሁም ምሽት አካባቢ በመከላከያ ሰራዊትና በፋኖች መካከል ከፍተኛ ግጭት ሲካሄድ እንዳደረ የመረጃ ምንጮች ቢናገሩም በጎንደር ፒያሳና የመሃል ከተማ አካባቢ ግን መደበኛ እንቅስቃሴዎች ቀጥሎ ነበር ተብሏል። ከጎንደር በተለየ በጎጃም ፍኖተ ሰላምና ደብረ ማርቆስ አካባቢ በተመሳሳይ የተኩስ ድምጾች ሲሰሙ እንዳደሩ በመከላከያና በፋኖች መካከል የተኩስ ልውጦች እንደተደረጉም የመረጃ ምንጮች ይፋ አድርገዋል። ይህንን ተከትሎ በላሊበላ ጎንደርና ኮምቦልቻ የአየር በረራዎች መታገዳቸውን የአየር መንገዱ የህዝብ ግንኙነት ክፍል አስታውቋል። የኢትዮጵያ አየር መንገድ ወደ ላሊበላ ጎንደርና ኮምቦልቻ የሚደረጉ በረራዎች መሰረዛቸውን የአየር መንገዱ የህዝብ ግንኙነት ክፍል ለአጃንስ ፍራንስ ፕሬስ ኤፍፒ በሰጠው መረጃ ይፋ አድርገዋል። የአየር መንገዱ ቃል አቀባይ አሸናፊ ዘርአይ ወደ ጎንደርና ላሊበላ እንደዚሁም ኮምቦልቻ የሚደረጉ በረራዎች ተቋርጧል ሲሉ ነው እንደተናገሩ የዜና ወኪሉ ይፋ ያደረገው። በረራዎች የተሰረዙበትን ምክንያት ግን ለማወቅ እንዳልተቻለ የኤፍፒ ዘገባ ያሳያል። ያም ቢሆን ግን በአየር መንገዶቹ አቅራቢያ አካባቢ በፋኖችና በመከላከያ ሰራዊት የተደረጉ ግጭቶች መነሻ ምክንያት ሰብ እንደማይቀር ይገመታል። በተለየ መልኩ ወደ ላሊበላ የሚደረገው በረራ ያሳለፍነው ማክሰኞ ከሰዓት በኋላ መሰረዙን የገለጹት ቃል አቀባዩ በጎንደር ጉዳይ ግን አየር መንገዱ ተመሳሳይ እርምጃ የወሰደበትን ጊዜ አልገለጹም ሲል አጃንስ ፍራንስ ፕሬስ ዘግበዋል። የአማራ ክልል መንግስት በትላንትናው ዕለት በመደበኛ የክልሉ የጸጥታ መዋቅር የተፈጠረውን የጸጥታ ችግር ለመቆጣጠር ባለመቻል ምክንያት የፌዴራል መንግስት ባሉት የጸጥታ መዋቅሮች ገብቶ እንዲቆጣጠር ፈቅጃለሁ፣ ጥሪ ማቅረብ ያለሁ ሲል ይፋ ማድረጉ ይታወሳል። በአማራ ክልል የፋኖችና ሌሎች ታጣቂዎች እንቅስቃሴ ከአቅሚ በላይ ነው፣ የፌዴራል መንግስት ገብቶ ህግና ስርዓትን ያስከብር ያለው የአማራ ክልል መንግስት ሞኖፖሊ ኦፍ ቫዮለንስ ወይንም ህግና ስርዓት የማስከበሩን ኃላፊነትና መብት ለፌዴራል መንግስት ስለማስረከቡም ያረጋገጠበት መግለጫ ነበር ተብሏል። ይህንን ተከትሎ የፌዴራል መንግስት በስፋት የመከላከያ ሰራዊትና ሌሎች ጸጥታ ኃይሎችን ወደ ክልሉ ያሰማራ ሲሆን ምናልባትም በቀጣዮቹ ጊዜያት የአስቸኳይ ጊዜዎች ሊታወጅ እንደሚችል አማራ ክልልም በወታደራዊ ኮማንድ ፖስት ሊመራ ይችላል የሚሉ ግምቶች እየወጡ ይገኛሉ። ይህ ከሆነ ምናልባትም በአማራ ክልል የተራዘመ ጦርነት እንዳይመጣ፣ በመከላከያ ሰራዊትና በህዝቡ መካከል መቃቀር እንዳይፈጠር በርካቶች ከወዲሁ ጥንቃቄ ያስፈልጋል በሚል ጥሪዎችን እያቀረቡ ይገኛሉ። የፖለቲካ ፓርቲዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስን ጨምሮ የአማራ ክልሉ ግጭት ቀደም ካሉት የሰሜን ኢትዮጵያ እንደዚሁም በኦሮሚያ ክልል ከተካሄዱት ደም አፋሳሽ ግጭቶች በመማር ሰላማዊ መፍትሄዎችን ማምጣት እንዲችሉ ጥሪዎችን እያቀረቡ ይገኛሉ። ከዚህ በተጨማሪም የተለያዩ ሀገራት ኤምባሲዎች ዜጎቻቸው ወደ አማራ ክልል እንዳይገቡ ጥሪዎችን እያስተላለፉም ይገኛል። ለአብነት ያክል የብሪታንያ ውጭ ጉዳይ ቢሮ የፋኖ ሚሊሻ የላሊበላን አውሮፕላን ማረፊያ ተቆጣጥሯል ያለ ሲሆን ምስራቅ የአማራን ክፍል ከአዲስ አበባ የሚያገናኘው ዋናው ኤቱ መንገድ ላይም አለመረጋጋት ሰፍኗል ባይ ነው። በዚህም ዜጎች ወደ አማራ ክልል እንዳይጓዙ ያስጠነቀቀ ሲሆን
በተመሳሳይ ፖላንድ አዲስ አበባ በሚገኘው ኤምባሲው በኩል ውጥረት ንክሶበታል ወዳለችው የአማራ ክልል መንግስት ዜጎቿ ማንኛውንም ጉዞ ከመድረግ እንዲቆጠቡ አስጠንቅቃለች። ፖላንድ ዜጎቿ ወደ ላሊበላ ጎንደር ባህር ዳርን ጨምሮ በአጠቃላይ ወደ ክልሉ እንዳይጓዙ ነው የጉዞ ማስጠንቀቂያ የሰጠችው። ሌላኛው አውሮፓዊት ሀገር ስፔን በበኩሏ በተመሳሳይ ዜጎቿ ወደ አማራ ክልል እንዳይጓዙ ማስጠንቀቂያ ይዛውታለች። ሀገሪቷ በጥንታይቷና ታሪካዊቷ ከተማ ላሊበላ የሚገኙ ዜጎቿ ከሆቴላቸው ወይንም ከቤታቸው እንዳይወጡና አዲስ አበባ የሚገኘው ኤምባሲ እንዲያነጋግሩ ረጃም እንዲለዋወጥ ነው ጥሪ ያቀረበችው። ለሸገር ታይምስ የደረሷት ምንጮች እንደሚያሳዩት ኮንም የአማራ ክልል ዋናና ከተሞች እንደዚሁም የፋኑ ታጠቀዎች እንቅስቀሳቸውል በተባሉ አከባቢዎች በርከት ያሉ የመንግስት መከላከያ ሰራዊት አባላት በስፋት የሰፈሩ ሲሆን ግጭት የሚካሄድባቸው ቢኖርም መደበኛ እንቅስቃሴዎች ተገድበዋል። የአስተዳደር ስራዎችም በመከላከያ ሰራዊት አባላት ታጅበው እንደሚከናወኑ ነው ይፋ ያደረጉት። ውጥረት በነገሰበትና ወታደራዊ ኦፕሬሽን ዲካድ ፍቃድ በተሰጠበት አማራ ክልል የተሰሙ አዳዲስ መረጃዎች ከሞላ ጉደል እንደዚህን ይመስላሉ። ስላደመጣችሁን አመሰግናለን። በእያላችሁበት ሰናይ ጊዜ እንደሆነ ተመኛል። የቻናላችን የመረጃ ቅኝቶች እንደዚሁም ለታሪክ ዜናዎች አዳዲስ መረጃዎችን ይዘው ወደ እናንተ ይመጡ ይሆናል። አብሮነታችሁ ከሸገር ታይምስ ጋር እንዲሆን የዘወትር አክብሮታዊ ግብዣችን ነው። ለአሁኑ ስላደመጣችሁን አመሰግናለን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።